ተነስልን ተመልካቾች ከአማራ ቴሌቪዥን ዕለታዊ የኮሮና መረጃችን አሁን ወደ እናንተ መድረሱን ጀምሯል። በዛሬ የተለያዩ ጉዳዮችን ዘን ከሀገር ውስጥም ከባህር ማዶም ዕለታዊ ተኩስ መረጃዎችን ወደ እናንተ ለናደርስ እኔ ቃልኪና ግርማውና ዮሐንስ ልጃለም አብረናችሁ ቆይታ እናደርጋለን። ዛሬ በቆይታችን በተለይ የአዲስ አበባን ቅኝት እናደርጋለን። ትናንት ባህር ዳርን እያየን ነበረ። ከዚህ ውጪ ደግሞ የዓለም ጤና ድርጅት በተለይ ከፕሬዚደንት ትራምፕ ጋር ውዝግብ ውስጥ ገብቷል። እሱንም እናነሳለን። የእንቅስቃሴ ገደቦች በዓለም ሀገራት እንዴት እየተገበረ ነው የሚለውን እናነሳለን። ዮሐንስቲ ከሀገራችን መረጃ እንጀምር። ዛሬ 3 ሰዎች እንዲሁ በቫይረሱ መያዛቸው ተረጋግጧል። ባለፉት 24 ሰዓት ውስጥ በተደረገ ምርመራ 431 ሰዎች ምርመራ አድርገዋል። ከ431 ሰዎች መካከል 3 ሰዎች የኮሮና ቫይረስ እንዳለባቸው ተረጋግጧል። ይህ አዲሱ 3 ሰዎችን ሲጨምር በአጠቃላይ በኢትዮጵያ 85 ሰዎች በኮሮና ቫይረስ መያዛቸው ተረጋግጧል ማለት ነው። ቃል አው ቁጥሩ በጣም እየጨመረ ነው። እንግዲህ 498 ሰዎች እንደ ሀገር በ24 ሰዓታት ውስጥ ነው የመረመርነው። 3 ሰዎች ነው የተገኘው። ይሄ እርግጥ ከተመረመሩ ሰዎች አንጻር ስታዩ ትንሽ ሊባል የሚችል ነው። ነገር ግን ያለን የመመርመር አቅም ዝቅተኛ መሆን ምናልባትም የቫይረሱን ስርጭት በትክክል በማወቅ ሂደት ውስጥ ያለው ፈተና እንዳለ ሆኖ በቫይረሱ የተያዙ ዜጎቻችን ቁጥር ግን ወደ 85 ከፍ ማለቱን የኢትዮጵያ ጤና ጥበቃ ሚኒስቴር ያወጣው መግለጫ ያመለክታል። እስቲ ወደ አማራ ክልል እንመለስና የሀብት ማሰባሰብ ሂደቱ በጥሩ ሁኔታ እየሄደ እንደሆነ የሀብት ማሰባሰብ ግብረ ኃይሉ ያስታወቀ ነው የሚገኘው። በአጠቃላይ በአማራ ክልል የኮሮና ቫይረስን መቆጣጠር ግብረ ኃይል 83 ሚሊዮን ብር የሚገመት የጥሬ ገንዘብና የአይነት ድጋፍ ማግኘቱን አስታውቋል። 83 ሚሊዮን ብር የሚገመት ድጋፍ መገኘቱም እንግዲህ እገዳዎች አሉ። በእነዚህ እገዳዎች ውስጥ ማህበረሰቡ ለመቆየትና እገዳዎችን ለመተግበር በሚያደርገው እንቅስቃሴ ውስጥ ለችግር ተጋላጭ ለሆኑ ማህበረሰቦች ትልቅ የሆነ ግብዓት የሚሆን ነው ማለት ነው ይህ 83 ሚሊዮን ብር ቃል። አዎ እንግዲህ ይህ ሀብት ከሁሉም የአማራ ክልል ከተሞች፣ ወረዳዎች እና ዞኖች እንዲሁም ደግሞ የከተማ አስተዳደሮች የተገኘ ነው። የመንግስት ተቋማት፣ ግብረሰናይ ድርጅቶች፣ ግለሰቦች፣ ባለሀብቶች ናቸው ይህን ሀብት ድጋፍ ያደረጉት። እስከዛሬ በጥሬ ገንዘብ እንግዲህ የግብረ ኃይሉ ሰብሳቢ ዶክተር ጥላሁን እንዳስታወቁት ለአማራ ብዙሀን መገናኛ ድርጅት እንደገለጹት ከሆነ 42 ሚሊዮን ብር ይሄ እንግዲህ ጥሬ ገንዘብ ነው። ቀላል የሚባል ገንዘብ አይደለም። በነገራችን ላይ ያው ሰው ለአንድ አይነት አላማ ለማዋጣት ያለውን ፍላጎት ያሳያል። ከዛ ውጪ 34.1 ሚሊዮን አካባቢም በአይነት እንዲሁ ደግሞ ድጋፍ ተደርጓል። የተከፈቱ ባንኮች አሉ። የሂሳብ ቁጥሮች በባንኮች የተከፈቱ አሉ። በእነሱም ወደ 7.1 ሚሊዮን አካባቢ ሰው ድጋፍ አድርጓልና ስታየው የድጋፍ ሁኔታው ከዚህም በበለጠ ነው። ትልቅ ድጋፍ ነው ማለት እንችላለን። ግን አሁን ትልቁ ነገር ምንድነው? ይሄን ያህል ገንዘብ ከተዋጣ በኋላ ይህ ገንዘብ በትክክል ለታለመለት አላማ ውሎ እነዚህ ሰዎች በተለይ ደግሞ ለችግር ተጋላጭ የምንላቸውን የህብረተሰብ ክፍሎች የት ነው ያሉት? እንዴት ነው የምናገኛቸው? ይህንን ድጋፍስ በምን ሁኔታ ነው ልናደርግላቸው የምንችለው? የሚሉ በጣም ወሳኝ የሆኑ ጥያቄዎች ናቸው። እነዚህ ጥያቄዎች መልስ ማግኘት አለባቸው። መሰብሰቡ አንድ በጣም ትልቅ ስኬት ነው። ይሄ ብር መገኘቱ በጣም ትልቅ ስኬት ነው። የአይነትም ሆነ የገንዘብ ድጋፍ መደረጉ ግን ሄዶ ሄዶ መጨረሻው ነገር ለተቸገሩ ሰዎች እጅ ላይ ገብቶ ችግራቸውን ፈቶ ይህንን ወረርሽኝን በመቆጣጠር ሂደት ውስጥ ትልቅ አስተዋጽኦ ማበርከት ይችላል የሚል ተስፋ አለ። በነገራችን ላይ የገቢ አሰባሰብ ኮሚቴውም ይህን ታሳቢ አድርጎ እቅዶችን አውጥቶ ይሰራል ተብሎ ነው የሚጠበቀው። ወደፊት ደግሞ በመንገድ ተግባራዊ ይሆናል፣ እንዴትስ ይደርሳል የሚለውን እንዲሁ ማብራሪያዎችን እና መረጃዎችን ይሰጣሉ ብለን እንጠብቃለን። በነገራችን ላይ ዮሐንስ፣ ከዚህ ቀደም 150 ሚሊዮን ብር የክልሉ መንግስት የኮቪድ-19ን ለመከላከል ለመቆጣጠር እና ድጋፍ የሚሹ የህብረተሰብ ክፍሎችን ለመደገፍም መመደቡ ይታወቃል። ከዚህ ውጭ ወዳለ መረጃ ስንሻገር ለ14 ቀናት በተለይ በአማራ ክልል ባህር ዳርና አራት ከተሞችን ማዕከል ያደረገ የእንቅስቃሴ ገደብ ተጥሎ ነበረ። ትናንት ተነስቷል። እሱን ትናንት እያደረስን ነበር። ዛሬ ደግሞ አዲስ አበባ ላይ እንዲሁ በነገራችን ላይ የአስቸኳይ ጊዜ አዋጅ ታውጇል። ይሄ ወረርሽኝ የማህበረሰቡን ጤና ሊጎዳ የሚችል በመሆኑ ምክንያት ማህበረሰቡን አደጋ ላይ እንዳይጥል የስርጭት መጠኑን ለመቀነስ የአስቸኳይ ጊዜ አዋጅ ታውጇል። ያን አስቸኳይ ጊዜ አዋጅ መሰረት አድርጎ ደግሞ የማስፈጸሚያ ደንቦች ወጥተዋል። ማህበረሰቡ ምን ላይ ነው፣ እንዴትስ እየተገበረ ነው የሚለውን ዛሬ የምናየው አንዱ ጉዳያችን ነው። ትልቁ ነገር ነው። እነዚህ አዋጆች፣ መመሪያዎች ከወጡ በኋላ መሬት ላይ ተፈጻሚነታቸው በተለይ በዚህ ወቅት በዚህ ሰዓት ምን ይመስላል የሚለውን መቃኘት
ወሳኝውን አልቃል። አዎ ይሄንን መረጃ ሊሰጠን ባልደረባችን አንዱ አለመናን የአዲስ አበባን ቅኝት አድርጎ እንግዲህ ያስቸኳይ ጊዜ አዋጁ ከወጣ በኋላ የማስፈጸሚያ ደንቡ ከወጣ በኋላ የክልከላዎቹ ግዴታዎቹ ምን ያክል ተግባራዊ ሆነዋል የሚለውን ሊነግረን በቀጥታ የስልክ መስመራችን ላይ ይገኛል። አንዱ አለም እንደምን ዋልክ? እስኪ አዲስ አበባ ያስቸኳይ ጊዜ አዋጁ ከታወጀ በኋላ የማስፈጸሚያ ደንቡ ከወጣ በኋላ ምን ያክል ጥንቃቄ ያደረገች ነው? እስኪ ትዝብ ተናገራን። መልካም እንደምን ዋላችኋል ቃል ኪዳንና ዮሐንስ። ሀገራችን በአስቸኳይ ጊዜ አዋጅ ላይ ነው የምትገኘው። ይህ አስቸኳይ ጊዜ አዋጅ ደግሞ ከስካሁኖቹ የሚለየው የስካሁኖቹ ሁለት አስቸኳይ ጊዜ አዋጆች ናቸው፣ ያሁኑ ደግሞ ሶስት ነው። በሀገራችንም የህዝብ ተወካዮች ምክር ቤት ይህን አስቸኳይ ጊዜ ሲያውጅ አስቸኳይ ጊዜ አዋጅ ቁጥር 3/2012 አድርጎ ነበር ያጸደቀው እና ከዚህ በፊት የነበሩት አስቸኳይ ጊዜ አዋጆች በተለይም የህገ መንግስትና ህገ መንግስታዊ ስርዓቱን አደጋ ላይ ሊጥል የሚችሉ ችግሮች ስለተፈጠሩ ተብሎ ነበር። ነገር ግን የአሁኑ ችግር የሀገሪቱን ህዝቦች የጤና ስርዓትና ከመደበኛው የጤና ስርዓት መቆጣጠር ስላልተቻለ ያን ወደ መደበኛ የጤና ስርዓት ለመመለስ በሚል ነው አንዱ የአዋጁ አላማና የታወጀበትም ይሄ ነው። ነገር ግን ቀደም ሲል እናንተም እየተመለከታችሁት ነበርና ሁላችንም ይህ አስቸኳይ ጊዜ አዋጅ ማለት ነው ወደፊት ምንድን ነው? አሁን ከዚህ በፊት የነበሩት ህገ መንግስትና ህገ መንግስታዊ ስርዓቱ አደጋ ላይ ወድቋል ተብሎ ሲታወጁ የጸጥታ አካላት ነበሩ ለማስከበር ወደዚህ የሚሰማሩት። የአሁኑ ግን የጸጥታ አካላት አይደሉም የሚሰማሩት። ይሄ የህዝብ ጉዳይ ነው፣ የጤና ጉዳይ ነው እና ሁሉም እዚህ ላይ ነው ትኩረት ሊያደርግ የሚገባው እና ወዴት ነው የምንሄደው የሚለውን ማሰብ ይገባዋል ብዬ አስባለሁ። ዛሬ እንግዲህ አዲስ አበባ ጎዳናዎችን ከዚህ አንጻር ስንቃኝ በጣም የሚገርም ነው። ቃል ኪዳን በጣም በርካታ ሰዎች ናቸው የሚንቀሳቀሱት። ክረምት ላይ ትምህርት ቤቶች ሲዘጉ ከሚቀንሰው ውጭ እንደነበረው መደበኛ የሆነ እንቅስቃሴ ነው የምታየው። በርካታ ወጣቶችም ጎዳና ላይ ሲዝናኑ ነው የምትመለከተው እና ነገሩ ወዴት ነው ምንድን ነው የሚል ጥያቄ እንድናነሳ ያስገድደናል። ምክንያቱም አሁን ይሄ ነገር አሁን እኔ እንደ ህብረተሰቡ ሁላችንም መረዳት አለብን ብዬ የማስበው አንድ ወገን ወገኑን መቅበር የማይችልበት አሁን በእኛ የማህበራዊ ስርዓታችን አንዱ ትልቁ ነገር መረዳዳት መተባበር ነው፣ አንድ ሰው ሀዘን ሲደርስበት። ግን በዚህ የኮሮና ቫይረስ አሁን እንደሚቀጥል ከሆነ ይሄን ማድረግ አንችልም። አሁን ኒውዮርክ አሜሪካ አለመቅበሩን ብቻ አይደለም የምናየው፣ መንግስት መቅበር አቅቶት በጅምላ እየቀበረ ነው። እና ይሄ ምንድን ነው? ይሄን እያየን መማር ያልቻልነው ነው ትልቁ ጥያቄ። አሁን ይሄ በተለያዩ የምናየው ጎዳናዎች መዘናጋቱ አሁን ይሄ አስቸኳይ ጊዜ አዋጁን ስናይ እንግዲህ በርካታ ድንጋጌዎችና መራራቅ ነው። አሁን ዞሮ ዞሮ ህብረተሰቡ ላይ ነው ጥንቃቄ እንዲደረግ የሚያስገድደው ማለት ነው። አራት ሰው በላይ በአንድ ቦታ መሰብሰብ አይቻልም። በሃይማኖታዊ ቦታዎች መገኘት አይቻልም። በማንኛውም ሁኔታ ነው የሚለው አስቸኳይ ጊዜ አዋጁ። እንግዲህ ይህ አስቸኳይ ጊዜ ስምንት አንቀጾች አሉት። ከስምንት አንቀጾች መካከል የተከለከሉ ደንቦችና የተከለከሉ ተግባራት፣ አስገዳጅ ሁኔታዎች በአብዛኛው የተቀመጡት አንቀጽ ሶስት ላይ ነው እና በዚህ አንቀጽ ሶስት ላይ ከተከለከሉት መካከል ማንኛውም ሰው በማንኛውም ሁኔታ ከአራት ሰው በላይ ሆኖ መሰብሰብ መገናኘት አይችልም ነው የሚለው። ከዚህ በተጨማሪ በምንም ሁኔታ ሰው በሚበዛበት አካባቢ ሲንቀሳቀስ ማስክ ወይም የፊት መሸፈኛ ማድረግ አለበት ነው የሚለው። ይሄ እንዴት እየተተገበረ ነው? በእርግጥ ዮሐንስ፣ አሁን ይሄ በጤና ጥበቃ ሚኒስቴር ከዚህ በፊት ሲያሳውቅ እንደነበረው የፊት መሸፈኛ ማስክ ወይም ጭንብል የምንለው ማለት ነው መጠቀም ከህመምተኞችና ከሐኪሞች በስተቀር አስፈላጊ አይደለም እያለ ነበር። ነገር ግን ይሄ ከዓለም አቀፍ ተሞክሮ አንጻር ሲታይና አሁን ደግሞ እንግዲህ የተባበሩት መንግስታት ድርጅት የጤና ተቋም ዶክተር ቴዎድሮስ አዳኖ የሚመሩት WHO የዓለም አቀፉ የጤና ድርጅት ማለት ነው አሁን በአብዛኛው እየመከረ የሚገኘው ማንኛውም ሰው ማስክ ቢያደርግ ጥሩ ነው ብሎ ነው እየመከረ የሚገኘው። ይህን ከግምት ውስጥ ያስገባ አዋጅ ነው የሚገኘው። ይህ አዋጅ ደግሞ በማንኛውም ህዝብ በተሰበሰበበት አካባቢ ሰው ሲገኝ የፊት መሸፈኛ ጭንብል ማድረግ አለበት ነው የሚለው። ይህን ግን ሲያደርጉ እንግዲህ በአዲስ አበባም እያስተዋልን አይደለም እና ይህ የፊት መሸፈኛ ጭንብል ደግሞ እንዴት ነው የሚገኘው ብሎ መጠየቅ ሊያስፈልግ ይችላል። ምናልባት አሁን በሀገራችን እንግዲህ የአልኮሎች ወይም የእጅ ማጽጃ ሳኒታይዘሮችና የፊት መሸፈኛ ማስኮች ወይም ጭንብሎች ከዚህ በፊት
በጣም ችግሩ ነው ነበር። አሁን ግን በርካታ ፋብሪካዎች እየተመረቱ ነው የሚገኙትና ከዚህ ባለፈ ግን አሁን ይሄ ሁሉ 110 ሚሊዮኑ የፊት መሸፈኛ ማስክ 110 ሚሊዮኑ ህዝብ የፊት መሸፈኛ ማስክ ያገኛል ብሎ መናገር አይቻልም። እንዴት ነው ማግኘት የሚቻለው ብዬ ባለሙያም ለማናገር ሞከረ የነበረና ይሄ ፊት መሸፈን ወይም ማስክ በፋብሪካ ውጤት ብቻ አይደለም። የኛ በተለይም ደግሞ አሁን አማራ ክልል አንዱ ለዚህ በሽታ የመከላከል አንዱ ጥሩ አጋጣሚ ተብሎ የሚነሳው በጣም አርሶ አደሮቻችን በገጠሩ ማህበረሰብ በአብዛኛው የሚለበሰው ጋቢ፣ ፎጣ፣ ስካርፕ መልበስ የተለመደ ነው እና ይህም አንዱ መልበስ መሸፈን ነው የሚለው ይሄ አስገዳጅ ህጉና ከሰው በተሰበሰበበት ቦታ ስትገኝ መሸፈን ነው። ስለዚህ ይህን ነገር መሆኑ በራሱ ለመሸፈን አንዱ አመቺ ነው። የግድ የፊት መሸፈኛ ማስክ ማግኘት ብቻ አይጠበቅም ማለት ነው። ስለዚህ ይህ ነገር አሁን በአዲስ አበባ አሁን እንደምናየው በጣም እየተተገበረ አይደለም። ርቀትን መጠበቅ ላይ ብዙ ችግር አለ። አሁን አስገዳጅ ሁኔታዎች አሉ። በሃይማኖት ቦታዎች አትገኙ፣ በእምነት ቦታዎች አትሰብሰቡ፣ ብዙ ናቸው መንግስት እየተናገረ ነው፣ በሃይማኖት አባቶች በኩል እየተነገረ ነው። ነገር ግን ምንድን ነው ያደነዘዘን ብሎ መጠየቁ በራሱ አስፈላጊ ይመስለኛል። አመሰግናለሁ አንዱ አለም። አለም በዚህ ሁኔታ ከፍተኛ ዋጋ እየከፈለች እኛ የሰጠህን መረጃ ለዛሬ በቂ ነው። ያው ላጠቃልልሽ የሚያመላክተው ይሄን ነው። ለማንኛውም ለሰጠህን መረጃ በጣም እናመሰግናለን። ወደፊትም ሌሎች እንዲህ አይነት የአስቸኳይ ጊዜ አዋጆች ተግባራዊነታቸው ምን ይመስላል የሚለውን ተመልሰን እናያለን። መልካም ምሽት ይሁንልኝ ዮሐንስ። አዲስ አበባ ወደ መደበኛ እንቅስቃሴ ወይም ደግሞ አዲስ አበባ ይህንን የአስቸኳይ ጊዜ ጥሪ እየተቀበለች ወይም እየተገበረች አይደለም የሚለውን መረጃ ነው እንግዲህ ባልደረባችን ያደረሰን። ወደ እናንተ የኛም ባየ ነው ባህር ዳር እንደ አዲስ ነው እንቅስቃሴ ስታደርግ የነበረውና የገበያ ቦታዎች፣ ባንኮች፣ ሱቆች፣ የታክሲ ወረፋዎችን ስታያቸው ከቫይረሱ ወደ ኢትዮጵያ ገብቷል ከመባሉ በፊት የነበረውን የሚመስል ነውና ማህበረሰቡ እንግዲህ ለራሱ ለቤተሰቡ ለማህበረሰቡ ከፍ ሲልም ለሀገሩ ሲል ጥንቃቄ ማድረግ አለበት የሚለውን መልእክት መንገር እንፈልጋለን። እስቲ ዓለም አቀፍ ገጽታውን እንመልከት። ዓለም አቀፍ ገጽታውን ስንመለከት እንግዲህ ቃል ኪዳን አሁን ላይ በኮሮና ቫይረስ የተያዙ ሰዎች ቁጥር በመላው ዓለም ከሁለት ሚሊዮን በላይ ሆኗል። የሞት መጠኑን ስናይ ደግሞ 128,000 ሰዎች በቫይረሱ ህይወታቸውን አጥተዋል። ከዚህ ቫይረስ ደግሞ ተይዘው ያገገሙ ሰዎች አሉ። የእነዚህ ሰዎች ቁጥርም ወደ ግማሽ ሚሊዮን በግርድፉ ስናየው ግማሽ ሚሊዮን 492,000 ህዝብ በቫይረሱ ተይዞ ነበር ግን ያገግሟል ማለት ነው። ከዚያ ውስጥ በጣም የተጎዱ ሀገራትን ስናይ አሁን አሜሪካ በዓለም ላይ ከፍተኛ ህዝብ በዚህ ቫይረስ በማጣት አንደኛዋ ሀገር ናት። ወደ 26,000 ደርሷል ማለት ነው። ስፔንን ስንመለከት 18,000፣ ጣሊያንን ስናይ 21,000 ሰዎች በቫይረሱ አጥተዋል። ወደ አፍሪካችን ስንመለስ ደግሞ በኮሮና ቫይረስ 17,000 ሰዎች በቫይረሱ መያዛቸው ተረጋግጧል። ሞትን ስናይ 883 ሰዎች አፍሪካ ውስጥ ህይወታቸውን አጥተዋል። ከዚህ በሽታ ተይዞ ያገገሙት ደግሞ 3417 ናቸው። በአጠቃላይ አፍሪካ ውስጥ 17,000 ሰው ብቻ ነው የተያዘ ብሎ ይህንን መረጃ አይቶ አፍን ሞልቶ መናገር አይቻልም። ምክንያቱም አፍሪካውያን ምን ያህል የጅምላ ምርመራ የምትለውን አድርገውታል፣ ምን ያህል ብዙ ሰዎችን መርምረዋል። አሁን እኛ ሀገር እንኳ ስንመለከት ዛሬ 400 አካባቢ ሰዎችን ነው በአራሳት ውስጥ ምርመራ ማድረግ የተቻለው። ግን ደግሞ ከመቶ ሚሊዮን ህዝብ በላይ እንደሆነ በሚገምቱ በኢትዮጵያ ህዝብ ቁጥር ውስጥ 10,000 15,000 20,000 ሰዎችን ብትመረምር ምን ያህል ውጤት ልታገኝ ትችላለህ የሚለውን ስታየው ያ ሌላ ጉዳይ ነው፣ አሳሳቢ ነው። በነገራችን ላይ የቫይረሱ ስርጭትም ከቀን ቀን በጣም አስከፊ በሆነ ሁኔታ እየጨመረ ነው የሚገኘው። ትናንት በዕለታዊ መረጃችን ለተመልካቾች እንዳጋራ ነው 1.9 ሚሊዮን አካባቢ ነበረ፣ ዛሬ እንግዲህ 2 ሚሊዮን ደርሷል። ይሄ በጣም ከፍተኛ የሆነ ቁጥር ነው። የዓለምን ህዝብም ሊያስደነግጥ የሚገባው ቁጥር ነው። አሜሪካ የጤና መሰረተ ልማት ከፍተኛ ነው። ቫይረሱ ከጉንፋን ትንሽ ከፍ ያለ ነው። የተቀረውን የዓለም ህዝብ ሊያጠቃ ይችላል እንጂ እኛን ምንም ሊያደርገን አይችልም የሚል ተደጋጋሚ ንግግሮችን በመሪዎች በኩል ሲያደርጉ የነበሩ ሀገራት እናስታውሳለን። በከፍተኛ ሁኔታ ዛሬ ተጠቅተዋል። ይሄ እንግዲህ ከጥንቃቄ ጉድለት የመጣ ነው። ሁለተኛ የሟቾችም ከበሽታው ያገገሙ ሰዎች ቁጥርም እንደገና ደግሞ በበሽታው የተጠቁ ሰዎች ቁጥርም ከፍተኛ የሆነው አንተ እንዳልከው የመመርመር አቅማቸው የጅምላ ምርመራ ስለሆነ ከፍተኛ ስለሆነ ነው እንጂ ሌሎች የአፍሪካ ሀገራት ቫይረሱ አሁን ከገባ ወደ አንድ ወር ጊዜ ሆነዋል እና የስርጭት መጠኑ ከፍተኛ ሊሆን እንደሚችል ይገመታል። ከዚህ
የበለጠ ቁጥር ሊገኝ እንደሚችልም አመላካች ነው ይጣበቅ ነው ምክንያቱም የመመረመር አቅማችን ደካማ ስለሆነ ነው የሚያስማማል። አዎ እስቲ ወደ ሁለተኛው መረጃችን እንለፍ። የዚህን ወረርሽኝ ተከትሎ የዓለም ጤና ድርጅት እና ፕሬዚደንት ትራምፕ አሜሪካ ማለት ስለሚከብድ ማለት ነው በከፍተኛው ዝግብ ውስጥ ነው የሚገኙና ይሄ ጉዳይ ዛሬ በብዙ የዓለም ተላላቅ ሚዲያዎች የፊት ገጽ ይወጣ ትልቅ የዓለማችን መሪዎችንም ያነጋገረ ሐሳብ ሆኖ ውሏል። እስኪ የተዘጋጀም ስላለሱ ተከታታይ ለምጣይ ፕሬዚደንት ዶናልድ ትራምፕ በተለይ የዓለም ጤና ድርጅት ላይ የሰጡት ትችት አለ እሱን እስኪ ተከታታይ ነው እንመለስ። መልካም The United States has a duty to insist on full accountability. አሜሪካ የድርጅቱ ቀዳሚ ደጋፊ ሀገር እንደመሆኗ መጠን በድርጅቱ ውስጥ ግልጽነትና ተጠያቂነት መኖሩን ታረጋግጣለች። አንዱ አደገኛ የድርጅቱ ሳኔ የነበረው እኛ ከቻይና ጋር ያለንን በረራ ስናገድ ያለም ጤና ድርጅት ተቃውሞን ነበር። እኛ ግን ተቃውሞውን አልሰማንም። በዚህም በሾች የሚቆጠሩ ሰዎችን ህይወት መታደግ ችያለሁ። Saving untold numbers of lives, thousands and thousands of people would have died. Today I'm instructing my administration to halt funding of the World Health Organization. ዛሬ የመመራው አስተዳደር ለዓለም ጤና ድርጅት የሚሰጠውን ድጋፍ እንዲያቋርጥ አዝዣለሁ። ድርጅቱ የኮሮና ወረርሽኝን በተመለከተ ያደረጋቸውን ቅስቀሳዎችና ወረርሽኙን በተመለከተ የለቀቃቸውን የተደበሰበሱ መረጃዎች የምንፈትሽ ሆናል። Covering up the spread of the coronavirus. ይህንን አይነት ንግግር የሰማነው ከአንድ ፕሬዚደንት ነው። እኒህ ፕሬዚደንት ቫይረሱን የመከላከል ወይም ደግሞ የቫይረሱን ስርጭት መቆጣጠር ባለመቻላቸው 26112 አሜሪካውያን ህይወታቸውን አጥቷል። ይህ አስተያየት ሳይሆን እንግዲህ የተዘገበ ፋክት ነው ማለት ነው። ፕሬዚደንት ዶናልድ ትራምፕ አሁን ከፍተኛ የሆነ ትችት ውስጥ ናቸው፣ እየተተቹ ናቸው። ምክንያቱም በሰላም መራር ቢሰጡ በጊዜው ማድረግ ያለበትን የቤት ስራ በጊዜው ቢያደርጉ ኖሮ 26000 አሜሪካውያን በዚህ ቫይረስ ሳይሞቱም በነገራችን ላይ ይህ ቁጥር ወደፊት የሚያሻቅባል የሚል ሐሳብ መጥቶ አሁን እሳቸው ያለም ጤና ድርጅትን እንደ ጦስ ዶሮ ወይም ደግሞ እንደ መወጣጫ እየተጠቀሙበት ነው የሚገኙት። አንተ እንዴት አየኸው? አዎ በጣም የሚያስገርም ነው። በነገራችን ላይ የተጠቂ ዜጎች ቁጥር በጣም ያደገ ፕሬዝዳንቱም አጣብቂኝ ውስጥ እየገቡ ነው የሚገኘውና ከዚህ ለማምለጥ አንድ አማራጫቸው ያለም ጤና ድርጅትን መተቸት ነው። ለዚህ ደግሞ የሚያነሱት ትክክለኛ ውሳኔ አልወሰንም የመምራት አቅምም የለውም ወረርሽኙን ለመከላከል የሚል ነው። ነገር ግን ያለም ጤና ድርጅትን ስራዎችን ቅስቀሳዎች ካየ ከዚህ በተቃራኒ ናቸው። ለማንኛውም እስቲ ይሄን ተከትሎ ሁለተኛ ውሳኔ አሳልፈዋል። ለዓለም ጤና ድርጅት ይሰጡት የነበረውን የበጀት ድጋፍ እናቋርጣለን እያሉ ነው። እሱን የተመለከተ ቪዲዮ ማዘጋጅተናል። እሱን ተመልክተን ተመልሰን እንመጣለን። Today I'm instructing my administration to halt funding of the World Health Organization. ዛሬ የመመራው አስተዳደር ለዓለም ጤና ድርጅት የሚሰጠውን ድጋፍ እንዲያቋርጥ አዝዣለሁ። ድርጅቱ የኮሮና ወረርሽኝን በተመለከተ ያደረጋቸውን ቅስቀሳዎችና ወረርሽኙን በተመለከተ የለቀቃቸውን የተደበሰበሱ መረጃዎች የምንፈትሽ ሆናል። Covering up the spread of the coronavirus. ትራምፕ ሀገራቸው አሜሪካ ከ40 እስከ 50 ቢሊዮን ዶላር በየአመቱ ለዓለም ጤና ድርጅት የምትሰጥ ሀገርናት ለጋስ ሀገርናት ማለት ይችላል። በዚህ አንጻር የዓለም ጤና ድርጅት በታዳጊ ሀገራት ለሚያደርጋቸው ስራዎችም ትልቅ አስተዋጽኦ የሚያበረክት ገንዘብ ነው። እንግዲህ ዓለም ወረርሽኝ ላይ ያለ 2 ሚሊዮን ሰዎች በዚህ ወረርሽኝ ተይዘው ያለ በዚህ ወቅት ለዓለም ጤና ድርጅት የምትሰጠውን ድጋፍ ማቆም ማለት በጣም ብዙ ሀገራትን ግለሰቦችን መሪዎችን ያስደነገጠ ውሳኔ ነው። ቃል አው ለምሳሌ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ አሁን ጊዜው አይደለም የአሜሪካው ፕሬዚደንት ዶናልድ ትራምፕ ለደብሊዩኤችኦ የሚያደርጉትን ድጋፍ የሚያቆሙበት ጊዜው አይደለም የሚል መልእክት አስተላልፈዋል። ከሳቸው ውጭም እንዲሁ የአሜሪካ የህክምና ማህበርም እንዲሁ ትክክለኛ አደገኛ ውሳኔ ትክክለኛ ያልሆነ አካሄድ በሚል እየተቸው ይገኛል። የኒውዚላንዷ ጠቅላይ ሚኒስትር ጄሲካ አርደንም እንዲሁ ተችተውታል።
በአጠቃላይ ይሄን የሚያስተቸው ምንድነው የዓለም ጤና ድርጅት እንደውም ድጋፍ ካስፈልገው ከመቼውም ጊዜ በላይ ባሁን ወቅት ነው ድጋፍ የሚያስፈልገው። ምክንያቱም የዓለም ጤና ድርጅት ባሁን ወቅት የኮሮና ቫይረስን በመከላከል ሂደት ውስጥ ምክረ ሐሳቦችን ይሰጣል፣ የመመርመሪያ ቁሳቁሶችን ለታዳጊው ዓለም ለአፍሪካ ሁሉ እንዲሁም በሌሎች ማገራት ሁሉ ያከፋፈለ ነበር። ለአሜሪካ እንደውም የኮሮና ቫይረስ መመርመሪያ ቁሳቁሶችን ሁሉ አዘጋጅቶ እስከ መስጠት ደርሷል። በዚህ ወቅት ለዚህ ድርጅት የምትሰጠው ድጋፍ ካለህ እንደውም ከካዘና እጥፍ ድርብ ምታደርግበት የበለጠ ምታጠናክርበት እንጂ ለድርጅቱ የምትሰጠውን ድጋፍ ምታቆምበት አይደለም። የአውስትራሊያ ጠቅላይ ሚኒስትር ስኮት ሞሪሰን፣ ሩሲያ፣ ቻይና በተለይ ምንድነው አሜሪካ ለዓለም ጤና ድርጅት ማድረግ ያለባትን ኃላፊነት ማድረግ ያለባትን ነገር እያደረገች መቀጠል ነው ያለባት፣ ከዚህ ኃላፊነቷ ልትሸሽ አይገባም የሚል ሀሳብ ነው የሰጡት። ከዚህ በተጨማሪ ግለሰቦችም ሳይቀር ተቃውመዋል። ጀርመን በአጠቃላይ የአውሮፓ ህብረት እጅግ በጣም አሳዛኝ ውሳኔ ነው። ምክንያቱም ይህ ውሳኔ በዚህ ወቅት የበለጠ አንድ ችግር ሲመጣ ለዛ ችግር የምትሰጠውን ድጋፍ የምታጠናክርበት ነው የሚለውን ሀሳብ ሰጥቷል። የአውሮፓ ህብረት በጣም የሚያጸጽት ዲፕሊ ሪግሬቴብል በጣም የሚያጸጽት ውሳኔ ነው ፕሬዚዳንት ዶናልድ ትራምፕ የገለጸው። በነገራችን ላይ የሩሲያ የውጭ ጉዳይ ሚኒስትርም ራስ ወዳድ የሆነ ውሳኔ፣ የአሜሪካ ባለስልጣናት አሁን ላይ ያሉት ራስ ወዳዶች ናቸው፣ ከዛ የመነጨ ነው የሚል አንድምታ ሰጥተውታል። እንዳልከው ጀርመንም የቤት ስራቸውን ነው መስራት ያለባቸው፣ አሜሪካውያን በውጭ ጉዳይ ሚኒስትራቸው በኩል የቤት ስራቸውን ነው መስራት ያለባቸው እንጂ ለቫይረሱ መስፋፋት እና ለሚያደርሰው ጉዳት በዚህ መንገድ ምላሽ መስጠት ተገቢ አይደለም የሚል ነው ያወጡት። ይሄ እንግዲህ ዛሬ በጣም አነጋጋሪ የነበረው ዜና ነው። እስቲ ወደ ቀጣዩ እንለፍና ይሄ የእንቅስቃሴ ገደብ በዓለም ላይ አሁን በከፍተኛ ሁኔታ ነው ተጥሎ የሚገኘው። ብዙ ሀገራት ጥለውታል፣ ኢትዮጵያን ጨምሮ። ምንም እንኳ ማሻሻያዎች እየተደረጉ ቢሆንም ከፍተኛ የኢኮኖሚ በተለይ ደግሞ ይህንን እገዳዎችን ደግሞ በመተግበር በተለይ አሁን አውሮፓ ውስጥ ለአንድ ቀን ገበያውን ስታገድ እንቅስቃሴን ስታቆም የቢሊዮን ዶላር ኢንዱስትሪዎች እንዲቆሙ የቢሊዮን ዶላር እንቅስቃሴዎችን ነው የምታስቆመው። እና የአውሮፓ ታላላቅ ከተሞች እነ ባርሴሎና፣ እነ ሪያል ማድሪድ፣ ለንደን፣ ፓሪስ እንዴት ይህንን እገዳ በዚህ እገዳ ወቅት ምን ገጽታ ነበራቸው፣ ከእገዳው በፊት የነበራቸው ገጽታና ከእገዳው በኋላ ምን ገጽታ ነበራቸው የሚለውን የሚያሳይ ተንቀሳቃሽ ምስል አዘጋጅተናል። እስኪ እሱን እንከታተል። ተመልሰናል። እንግዲህ ከገዳ በፊት በጣም ብዙ የተጨናነቁ ነበሩ ከተሞች፣ ከገዳ ሲጣልባቸው ደግሞ ምንም አይነት እንቅስቃሴ የማይደረግባቸው ሆነው ነው ያየናቸውና በጣም የሚያስቀና ነው። የኛን ሀገር ሁኔታ ስታየው ከዚህ በጣም የተለየ ነው። በዚህ ላይ የምናያቸው ለምሳሌ የአውሮፓ ከተሞች ላይ ስናየው በአውሮፓ በጣም በዚህ የቫይረስ ወረርሽኝ በከፍተኛ ሁኔታ የተመታ አካባቢ ነው የነበረው። ነገር ግን እነዚህ እገዳዎችን በአግባቡ ነው መፈጸም የቻሉት። ያን ለማድረግ የኢኮኖሚ አቅሙም አላቸው፣ ጥንካሬውም አላቸው። ግን ደግሞ ይህን ማድረግ በመቻላቸው ስፔን ላይ ምንድን ነው እየተመለከትን ያለ ነው፣ ጣሊያን ላይ ምንድን ነው እየተመለከትን ያለ ነው፣ ሌሎች የአውሮፓ ሀገራት ላይ ምንድን ነው እየተመለከትን ያለ ነው ካልን በኮሮና ቫይረስ ወይም በወረርሽኙ ሲያዝ የነበረው ሲሞት የነበረው የህዝብ ቁጥር ለተወሰነ ጊዜ መጨመር ካሳየ በኋላ 900 አካባቢ ከደረሰ በኋላ ከዛ በኋላ የሚጨምር ቁጥር የለም። 900 ላይ እየቆየ ከዛ ወደ 8 እየወረደ ወደ 700 እየወረደ በየለቱ የሚሞተው ቁጥር ወደ 600፣ 500፣ 400 ዝቅ እያለ ይሄድና መጨረሻ ላይ ይቆማል ማለት ነው። ስለዚህ ይህን ማድረግ የተቻለው
ገዳዎችን በአግባቡ መተግበር በመቻላቸው የሚያዘውንም የሚሞተውንም ቁጥር መቀነስ አስችሏል። ያለም ጤና ድርጅት ገዳዎችን ስናነሳ ምንድነው ማድረግ ያለብን የሚለውንም በግልጽ 6 መስፈርቶችን አስቀምጧል። በአጠቃላይ ሀገራት ወረሽኙን የመቆጣጠር አቅም እንዳላቸው ሲያረጋግጡ ገዳዎችን ማንሳት አለባቸው። ከዚያውጭ ገዳዎችን ማንሳት ለዳግም ወረርሽኝ የሚያጋልጥ ነው ብለውታል። ያለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም ምንድነው ያሉት? ቫይረሱ ለመዛመት አጭር ጊዜ ነው የሚፈልግ፣ ቫይረሱን ለማክሰምና ወረሽኙን ለመግታት ደግሞ በአንጻሩ ረጅም ጊዜ ነው የሚፈልግ። ስለዚህ እገዳዎች 14 ቀን ብቻ አድርገህ የሚበቁ አይደለም። ብዙ ሀገራትን ስናይ ወደ ሳምንታት ወደ ወራት አራዝመውታል። በአንጻሩ በችግር ውስጥ ምናልባት አውሮፓውያን በገንዘብም የበለጸጉ ስለሆኑ ሀብቶም ስላላቸው ቤት ውስጥ መቆየትን እገዳዎችን ማክበርን ሊፈጽሙት ይችላሉ ብለን እንኳ ብናስብ ታዳጊ ሀገራትን ስንወስድ ህንድን እና ናይጄሪያን ሌሎች አፍሪካ ሀገራትን እንኳ ስንወስድ ለ14 ቀን የነበረውን የእንቅስቃሴ እገዳ ለተጨማሪ 14 ቀን አራዝመውታል ማለት ነው። ይህንን የሚያደርጉት ለምንድን ነው? ቫይረሱ ለመሰራጨት አጭር ጊዜ ነው የሚፈልገው፣ ግን ደግሞ ቫይረሱ ለመቆጣጠር ረጅም ጊዜ ነው የሚወስደው የሚለው ዮሐንስ ካለን ሰዓት አንጻር የዛሬ ዕለታዊን በዚህ እናጠናቀቃለን። ተመልካቾች እንግዲህ ከዓለም ሀገራት በተለይ ከአውሮፓ ተሞክሮ እንዳየነው የመንግስትን መመሪያዎች በትክክል የተገበሩ ህዝቦች ከቫይረሱ ወረርሽኝ በሚገባ ተርፈዋልና እኛ መንግስት የሚያወጣቸውን ደንቦች፣ መመሪያዎች፣ ትእዛዛት፣ የሐኪሞችን ምክሮች በሚገባ በመተግበር የኮሮና ወረርሽኝን በሚገባ መከላከል አለብን እንላለን። የዕለቱ የኮሮና መረጃችን ተጠናቋል። አብራችሁን ስለነበራችሁ እጅግ እናመሰግናለን። ከቀሪ የአማራ ክልል ቴሌቪዥን ዝግጅቶች ጋር መልካም ቆይታ ይሁንላችሁ።